እዚ ቪዲዮ ላይ የምናየው forms and conversion of energy ያ ማለት የጉልበት አይነቶችና ለውጦች ምን ይመስላሉ የሚሉትን እናያለን so ከጉልበት አይነቶቹ ስንጀምር አንደኛው chemical energy ወይም ደግሞ የኬሚካል ጉልበት ይያል የምንጠራ ይኖራናል ስለዚህ chemical energy is energy of chemical substance ነው የሚለው ስለዚህ ይሄ ኬሚካል ጉልበት የምንለው የኬሚካል ንጥረ ነገሮች ጉልበት ነው ነው የሚለው ለምሳሌ ከኬሚካል ኢነርጂዎች ውስጥ ባትሪ ድንጋይ ላይ ልናገኘው እንችላለን የተለያየ እንጨት የሚነድ እንጨት ላይ ልናገኘው እንችላለን እንደዚሁም ደግሞ ነዳጅ ወይም ናፍጣ ወይም ቤንዚን ላይ ልናገኘው እንችላለን እንደዚሁም ደግሞ እኛ የምንመገበው ምግብ በራሱ ኬሚካል ኢነርጂ ነው ማለት ነው ስለዚህ ያንን ምግብ ከበላን በኋላ ነው እኛ መንቀሳቀስ የምንችለው ስለዚህ ኬሚካል ኢነርጂ የምንለው ከኬሚካል ሰብስታንስ የምናገኛቸው ጉልበቶች መሆኑን መረዳት ይኖርብናል ሁለተኛ ደግሞ ኤሌክትሪካል ኤነርጂ ነው ወይም ኤሌክትሪክ ጉልበት የምንለው ነው it is energy carried by electricity ነው ስለዚህ በኮረንት ውስጥ ያለው ጉልበት ደግሞ ኤሌክትሪካል ኤነርጂ እንለዋለን ስለዚህ ኤሌክትሪክ በተለያየ ሁኔታ ላይ ስፔሻሊ በአሁኑ ሰዓት በጣም ብዙ ጥቅም ላይ የሚውል ነገር መሆኑ ይታወቃል ስለዚህ ይሄ ኤሌክትሪካል ጉልበትን አብዛኞቻችን የምናቀበል ስልክ ቻርጅ ለማድረግ ቲቪ ለማየት ፍሪጅ ለመጠቀም የተለያዩ ነገሮችን ለማድረግ የምንጠቀምበት የኃይል አይነት ነው ማለት ነው ሌላኛው ደግሞ ኤላስቲክ ኤነርጂ ነው ወይም ደግሞ የተለጣጭ ጉልበት ልንለው እንችላለን it is energy of stretched or squished object ነው የሚለው ስለዚህ አንድ የሚለጠጥ ወይም ደግሞ የሚጠመዘዝ ወይም የሚቆማተር አካል ያለው ጉልበት መሆኑን በደንብ እናያለን ለምሳሌ የስፕሪንግ ሽቦ እንደዚህ አይነት ነገር ብታዩ የራሱ የሆነ ጉልበት አለው ማለት ነው እናንተ በምትስቡበት ሰዓት እሱ ወደ ራሱ ይስባችኋል ከዛ እናንተ ስትገፉ ደግሞ እሱ ወደ እናንተ ይገፋችኋል ማለት ነው ለምሳሌ ቀስትን እንደ ምሳሌ ብታዩት እዚህ ጋር የሚለጠጠው ፓርት ማለት አንዱ ምንድነው ማለት ነው የኤላስቲክ ኤነርጂ አይነት ነው ማለት ስለዚህ አካላቶች ሲለጠጡ ወይም ደግሞ ሲቆማተሩ የሚያሳዩት ጉልበት እሱ ጉልበት ኤላስቲክ ኤነርጂ ይባላል ሌላኛው ሂት ኤነርጂ ነው ወይም ደግሞ የሙቀት ጉልበት የምንለው ነው it is energy spreading out from a hot object ነው ከሙቀት ወይም ከጋላ አካል የሚመነጭን ጉልበት ምን እንለዋለን ማለት ነው የሙቀት ጉልበት ወይም ሂት ኤነርጂ እንለዋለን ለምሳሌ ስቶቭላችሁ ላይ በጣም የሞቀ አካል ነው ሰው ከዛ የሞቀ አካል የሚወጣ ጉልበት ካለ እሱን የሂት ኤነርጂ እንለዋለን ሌላኛው light energy ወይም ደግሞ የብርሃን ጉልበት የምንለው it is energy spreading out from a bright object ነው ስለዚህ ከሚበራ አካል የሚመነጨው ጉልበት አይነት light energy እንለዋለን ለምሳሌ እዚህ ጋር እንደምታዩት እንግዲህ የስልኮቻችሁ መብራት ሊሆን ይችላል የተለያዩ አምፖሎች ሊሆን ይችላሉ ሰው ከነዛ ከሚበሩ ነገሮች የሚመጣን ጉልበት light energy ወይም ደግሞ የብርሃን ጉልበት ብለን እንጠራዋለን ማለት ነው sound energy የምንለው ወይም ደግሞ የድምጽ ጉልበት የምንለው ደግሞ it is energy coming from a vibrating source ስለዚህ ከሚርገበገብ አካል የሚመጣው ጉልበት አይነት ሳውንድ ኢነርጂ ወይም የድምጽ ጉልበት እንለዋለን ስለዚህ ማንኛውም ድምጽ የሚፈጠረው የተለያዩ ነገሮች በሚርገበገቡበት ሰዓት ነው ለምሳሌ አሁን እኔ የማወራውን ድምጽ ከሰማችሁ ስለዚህ ጉሮሮዬ ውስጥ ባሉ የተለያዩ ክፍሎች በሚያደርጉት መንቀጥቀጥ ወይም መርገብገብ ምክንያት የተፈጠረ ድምጽ ነው ማለት ነው ስለዚህ ድምጾች እንዲፈጠሩ የሚርገበገቡ ወይም ቫይብሬት የሚያደርጉ ነገሮች ያስፈልጋሉ ማለት ነው ስለዚህ እነዚህን ካየን አሁን የኢነርጂ ኮንቨርሽን እናያለን ወይም ደግሞ የጉልበት መቀየር ከአንድ ወደ ሌላ ጉልበትን መለወጥ የጉልበት ልውጠት ልንለው እንችላለን እሱን እናያለን ማለት ነው so the process of changing energy from one form to another form is energy conversion ነው የሚለው ስለዚህ ጉልበትን ከአንድ አይነት ወደ ሌላ መልክ የመቀየር ሂደት ምን እንለዋለን ማለት ነው የጉልበት ልውጠት ወይም ደግሞ መለዋወጥ ይባላል ስለዚህ ጉልበትን ከአንድ የጉልበት አይነት ወደ ሌላ ስንቀይረው እሱን energy conversion ወይም ደግሞ የጉልበት ለውጥ መባሉን መረዳት ይኖርባችኋል ማለት ነው ለምሳሌ ይሄን በቀላሉ እንድትረዱት ለማድረግ አንድ ድንጋይ እዚህ መሬት ላይ ተቀምጦ ነበር ከዛ በሆነ አካል አነሳነውና ላይ አስቀመጥነው ሶ ላይ በመናስቀመጥበት ሰዓት አሁን በደንብ እዩት እንግዲህ ጉልበት ማለት አንድን ስራ የመስራት አቅም ነው አሁን ይሄን ድንጋይ ላይ ብናደርገውና ብንለቀው እዚህ መሬት ላይ መጥቶ ትልቅ ስራ የመስራት አቅም አለው አይደለ ስለዚህ ይሄ ከፍታው በጨመረ ቁጥር ድንጋዩ ለምሳሌ በጣም ከፍ ያለ ቦታ ባስቀመጣችሁት ቁጥር እታች መጥቶ የሚፈጠረው ከፍተኛ የሆነ የስራ ወይም ደግሞ ከፍተኛ የሆነ የመስራት አቅም እየጨመረ ይመጣል ስለዚህ አንድ ኦብጀክት ከፍ ባለ ሁኔታ በመቀመጡ ምክንያት የሚያገኘው የጉልበት አይነት ምን እንለዋለን? ግራቪቴሽናል ፖቴንሻል ኤነርጂ ወይም ደግሞ የስበት የክህሎት ጉልበት እንለዋለን። ስለዚህ ይሄ ባጭሩ ፖቴንሻል ኤነርጂ ይላል የምንጠራው የክህሎት ጉልበት አንድ ኦብጀክት ካለበት ከፍታ አንፃር የሚሰራው የጉልበት አይነት ነው። ሶ ከፍ ብሎ በተቀመጠ ቁጥር የጉልበት መጠኑ ከፍተኛ ይሆናል ማለት ነው። ስለዚህ ይሄንን ኦብጀክት ደግሞ ልክ ስትለቁት ከላይ ከፖቴንሻል ኤነርጂ ወደ ኬኔቲክ ኢነርጂ ወይም ደግሞ ወደ እንቅስቃሴ ጉልበት እየተቀየረ ይመጣል ምክንያቱም ኦብጀክቱ እየተንቀሳቀሰ ነው አለ ስለዚህ ከፍተኛ የሆነ ፍጥነት ያለው አካል ደግሞ ከፍተኛ የሆነ የስራ የመስራት አቅም ይኖረዋል ስለዚህ ከድንጋይ ወደ ታች በሚወርድበት ሰዓት ደግሞ ልክ መሬት ላይ ሊያርፍ ሲል ከማረፉ በፊት ከፍተኛ የሆነ የኬኔቲክ ኢነርጂ ጉልበት ይኖረዋል ነገር ግን የፖቴንሻል ኢነርጂ ይቀንሳል ምክንያቱም ከፍታው ስለቀነሰ ማለት ነው ስለዚህ ከፍታው ሲቀንስ ፖቴንሻል ኢነርጂ ይቀንሳል
ከዛ ደግሞ ፍጥነቱ በጣም ሲጨምር ኬኔቲክ ኢነርጂው ይጨምራል ማለት ነው። ስለዚህ ይሄንን ካያችሁት ከፖቴንሻል ወደ ኬኔቲክ እየተቀየረ ነው ይመጣ። ኦብጀክቱ ከላይ ወደ ታች እየወረደ ሲመጣ ከፖቴንሻል ኢነርጂ ወደ ኬኔቲክ ኢነርጂ እየተቀየረ ይመጣል። ስለዚህ እንደዚህ አይነት ኢነርጂ ከአንድ የኢነርጂ አይነት ወደ ሌላ ኢነርጂ አይነት የመቀየርን ሂደት ኢነርጂ ኮንቨርሽን እንለዋለን። እንደዚህ ደግሞ ጉልበትንኛ በተለያዩ ማቴሪያሎች ወይም መሳሪያዎች ልንቀይረው እንችላለን። እነዚህን የምንቀይርባቸው መሳሪያዎች ትራንስዲዩሰር እናቸዋለን። ስለዚህ ትራንስዲዩሰር ኢዝ አ ዲቫይስ ዩዝድ ቱ ትራንስፎርም ኤነርጂ ፍሮም ዋን ፎርም ቱ አናዘር ነው የሚለው። ስለዚህ ትራንስዲዩሰር ወይም ደግሞ ለዋጭ የምንለው አካል ጉልበትን ከአንድ አይነት ወደ ሌላ አይነት ለመቀየር የሚያገለግል መሳሪያ ነው የሚለው። ስለዚህ የተለያዩ መሳሪያዎችን በመጠቀም ከአንድ ጉልበት ወደ ሌላ ጉልበት እንቀይራለን። አንድ ቀላል ምሳሌ እኔ እዚህ ጋር ለምሳሌ ሞተር ቢኖር ወይም ዲናሞ ሊሆን ይችላል፣ የተለያየ ቴፕ ሪከርደር፣ የተለያዩ የሚንቀሳቀሱ ነገሮች ጋር የታችሁት ሊሆን ይችላል። ስለዚህ ሞተርን ከኤሌክትሪክ ጉልበት ጋር በቀጥታ ይህንን በምታገናኝበት ሰዓት ሞተሩ ልክ እንደዚህ መሽከርከር ይጀምራል። ስለዚህ ይሄ መሽከርከር መጀመር የሚሽከረከረው ኢነርጂ ነው። ያ ኢነርጂ ሜካኒካል ኢነርጂ እንለዋለን። ሶ ሜካኒካል ኢነርጂ ማለት የሜካኒካላዊ ጉልበት የምንለው አንድ ይሄ ኦብጀክት ሲሽከረከር የሚያሳየው ጉልበት ነው። ስለዚህ ይሄ የሚሽከረከረው ወደ ሜካኒካል ጉልበት ነው። ስለዚህ መጀመሪያ የነበረው የኤሌክትሪክ ጉልበት ነው። ስለዚህ ከኤሌክትሪክ ጉልበት ወደ ሜካኒካል ጉልበት ለመቀየር የተጠቀምንበት ማሽን ምንድነው? እዚህ ጋር ወይም ኢንስትሩመንቱ ምንድነው? ዲቫይሱ ሞተር ነው። ስለዚህ ይሄንን ሞተር ትራንስዲዩሰር እንለዋለን ወይም ለዋጭ እንለዋለን። ስለዚህ ሞተርን በመጠቀም የኤሌክትሪክ ጉልበትን ወደ ሜካኒካል ጉልበት መቀየር እንችላለን። ለምሳሌም እዚህ ሞተር ላይ ጫፉ ላይ ፋን ወይም ደግሞ ይሄ ቬንቲሌሽን ሲስተም የምንጠቀምበት ነገር እዚህ ጋር ብታስሩት ይሄን ማሽከርከር ይችላል ማለት ነው። ስለዚህ ይሄ ፋን ሲስተም የሚሽከረከረው ከሞተር ውስጥ ላይ ካለ ሞተር ጋር የተገናኘ ሁኔታ ነው ማለት ነው። ስለዚህ የኤሌክትሪክን ጉልበት ወደ እንቅስቃሴ ጉልበት የሚቀይርልን መሳሪያ ሞተር ነው እዚህ ጋር። ስለዚህ ትራንስዲውሰር የምንላቸው እንደዚህ አይነት ዲቫይሶችን ነው ማለት ነው። ልክ ይህንን በዚህ ሁኔታ ካየን ሌሎቹንም እንይ። ለምሳሌ ከሜካኒካል ኤነርጂ ደግሞ ወደ ኤሌክትሪካል ኤነርጂ መቀየር ብንፈልግ እንደምታውቁት እንግዲህ ጀነሬተርን በምትጠቀሙበት ሰዓት እንግዲህ ጀነሬተር ነዳጅ ውስጥ ይገባበታል። ከዚያ ያ ነዳጅ የተቀጣጠለ የእንቅስቃሴ ጉልበት ይፈጥራል። ያንን የእንቅስቃሴ ጉልበት ወደ ምን ይቀይረዋል ማለት ነው? ወደ ኤሌክትሪክ ጉልበት ይቀይረዋል ማለት ነው። ስለዚህ ያ የእንቅስቃሴ ጉልበቱ የሜካኒካል ኤነርጂ ነው። ከሜካኒካል ኤነርጂ ወደ ኤሌክትሪካል ኤነርጂ ለመቀየር ምን የሚባል ትራንስዲውሰር እንጠቀማለን? ጀነሬተር የሚባል ትራንስዲውሰር ወይም ደግሞ ለዋጭ ኃይል እንጠቀማለን ማለት ነው። ሌላኛው ደግሞ ከኬሚካል ኢነርጂ ወደ ኤሌክትሪካል ኢነርጂ። አሁን ደግሞ ከኬሚካል ኢነርጂ ወደ ኤሌክትሪካል ኢነርጂ ለመቀየር ብንፈልግ ለምሳሌ ባትሪ ነን። ባትሪ ውስጡ ላይ የኬሚካል ሰብስታንስ ኢነርጂ ነው ያለው። ያንን የኬሚካል ኢነርጂ ግን ወደ ኤሌክትሪክ መቀየር እንችላለን ማለት ነው። ስለዚህ ባትሪ ራሱ ከኬሚካል ኢነርጂ ወደ ኤሌክትሪካል ኢነርጂ ለመቀየር የምንጠቀምበት ትራንስዲውሰር ነው ማለት ነው። ሌላኛው ደግሞ ከሶላር ኢነርጂ ወደ ኤሌክትሪካል ኢነርጂ መቀየር ብንፈልግ ሶላር ፓነል እንጠቀማለን። ከሶላር ኢነርጂ ወይም ደግሞ የፀሐይ ጉልበት ማለት ነው፣ ከፀሐይ ጉልበት ወደ ኮረንቲ ጉልበት ወይም ወደ ኤሌክትሪካል ኢነርጂ ለመቀየር ሶላር ፓነል የምንለውን መሳሪያ ወይም ማቴሪያል ልክ እንደዚህ አይነት ነገር ብዙ ቦታ ላይ ልታዩ ትችላላችሁ። የዚህን አይነት መሳሪያ በመጠቀም ከሶላር ወይም ከፀሐይ ጉልበት ወደ ኮረንቲ ጉልበት መቀየር እንችላለን ማለት ነው። ስለዚህ ይሄንን እንደ ትራንስዲውሰር እንጠቀማለን ማለት ነው። ሌላኛው ደግሞ ከኤሌክትሪካል ኢነርጂ ወደ ሳውንድ ኢነርጂ መቀየር ብንፈልግ ስለዚህ ማይክ ወይም ማይክራፎን እያልን የምንጠራውን ነገር መጠቀም እንችላለን። ማይክራፎን ምንድነው የሚያደርገው ማለት ነው? ኤሌክትሪካል ጉልበት ነው፣ ውስጡ ላይ ባትሪ ያለው። ከዛ ባትሪ ወደ ኤሌክትሪካል ጉልበት ይወስዳል። ያንን የኤሌክትሪካል ጉልበት ግን ወደ ምን መቀየር ይችላል ማለት ነው? ወደ ድምፅ፣ ወደ ምንሰማው ድምፅ ይቀይረዋል ማለት ነው። ስለዚህ ያንን ማይክራፎን የምንለውን መሳሪያ ወይም ትራንስዲውሰር በመጠቀም ኤሌክትሪካል ኢነርጂን ወደ ሳውንድ ኢነርጂ መቀየር እንችላለን። ሌላኛው ደግሞ ኤሌክትሪካል ኢነርጂን ወደ ሂት ኢነርጂ መቀየር እንችላለን። ያ ማለት የኮረንቲ ጉልበትን ወደ ሙቀት ጉልበት መቀየር እንችላለን። ለምሳሌ ማሞቂያ ቤታችን ሂተር፣ በተለምዶ ሂተር እያልን የምንጠራቸው ባጭሩ እነሱ ሂተር የምንላቸው መሳሪያዎችን በመጠቀም የኤሌክትሪክን ጉልበት ወደ ምን መቀየር እንችላለን? ወደ ሙቀት ጉልበት ወይም ሙቀት እንዲሰጡ ማድረግ እንችላለን ማለት ነው። ስለዚህ ትራንስዲውሰሩ በዚህ ኬዝ ሂተር ይሆናል ማለት ነው። ስቶቫችንን ብታዩት ስቶቭም ተመሳሳይ ነገር ነው። የኤሌክትሪክን ጉልበት ወደ ሙቀት ጉልበት ነው የሚቀይርልን። እዚህ ጋር ጥያቄዎች አሉን። የመጀመሪያው blank energy is coming from a vibrating source. ስለዚህ ዳሽ ከሚርገበገብ አካል የሚመጣ ጉልበት ነው ይለናል። A elastic, B sound, C heat, D light. ስለዚህ ሳውንድ ነው ማለት ነው፣ ወይም ደግሞ የድምጽ ጉልበት ነው። blank is a device used to transform energy. ስለዚህ ጉልበትን ለመለወጥ የሚያገለግል መሳሪያ ምንድን ነው? A conversion, B transducer, C generator, D motor. ትራንስዲውሰር ነው የምንላቸው አጠቃላይ እነዚህን ከአንድ ፎርም ወደ ሌላ ፎርም የሚቀይሩልን መሳሪያዎች ማለት ነው። ሶስተኛ ብላንክ ኮንቨርትስ ኬሚካል ኤነርጂ ኢንቱ ኤሌክትሪካል ኤነርጂ። ስለዚህ የኬሚካል ጉልበትን ወደ ኮረንት ጉልበት የሚለውጥልን ምንድን ነው? ኤ ባትሪ፣ ቢ ሞተር፣ ሲ ጀነሬተር፣ ዲ ማይክሮፎን። ባትሪ ነው ማለት ነው። ስለዚህ ባትሪ የኬሚካል ጉልበትን ወደ ኮረንት ጉልበት ይቀይርልናል ማለት ነው።